ነቢይ ዳዊት ንጉሠ እስራኤል ባለ መዝሙር ሰናይ ጥዑም ቃል ታቤል ዋለ ነገረ ፉካሬ ኩሉ አምሳለ ከመ ይወድሳ ለማርያም ድንግል እንዘ ይጸረ ወእንበል። መዝሙር 41 ዋሊያ ወደ ውሃ ምንጭ እንደምናፍቅ አቤቱ እንዲሁም ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ዘወትር አምላኬ ወዴት ነው ስሉኝ እንባ በቀን በሌሊት ምግብ ሆነኝ። ይህንን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓል የሚያደርጉ ሰዎች የደስታና ምስጋና ቃል አሰሙኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላክን አመስግነው ዘንድ በእግዚአብሔር ታምኚ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርማኔም በታናሹ ተራራ አስባለሁ። በፏፏቴም ድምፅ ቀላይን ትጠራለች። ማዕበልና ሞገድ ሁሉ በላይ አለፈ። እግዚአብሔር በቀን ቸርነት ያዛል፣ በሌሊት ዝማሬ በእኔ ዘንድ ነው ይሆናል። የኔ ስለት ስለ ሕይወቴ አምላኬ ነው። እግዚአብሔር አንተ መጠጊያዬ ነህ። ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እላለሁ። ጠላቶቼ ሁልጊዜ አምላክ ወዴት ነው ባሉኝ ጊዜ አጥንቶቼ እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላክን አመስግነው ዘንድ በእግዚአብሔር ታምኚ። መዝሙር 42 አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብ ክርክርን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይልም ለምን ትተወኛለህ? ጠላቶቼ እስኪያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህና እውነት ላክ፣ እነርሱ ይምሩኝ። ወደ ቅድስናዬ ተራራ ወደ ማደሪያዬ ይወስዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግናለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪያለሽ? የፊቴን መድኃኒት አምላክን አመስግን ዘንድ በእግዚአብሔር ታምኚ። መዝሙር 43 አቤቱ በጆሮአችን ሰማን። አባቶቻችን በዘመናቸው በቀደመው ዘመን የሰራኸውን ስራ ነገሩን። እጆች አሕዛብን አጠፋች፣ እነርሱ ተክለ አሕዛብ አሰቃያቸው፣ አሳደዳቸው። በሰይፋቸው ምድር አልወረሱም፣ ኪዳናቸውም አላዳናቸውም። ቀኝህና ክንዲ የፊትህን ብርሃን ነው እንጂ ወዳችኋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒት እዘዝ። ባንተ ጠላቶቻችን እንዋጋቸዋለን። በስሜ በላያችን የቆሙትን እናዋርዳቸዋለን። በቀስት የምታመን አይደለሁምና ሰይፍም አያድናቸውም። አንተ ግን ከጠላቶቻችን አዳነኸኝ። የሚጠሉንን አሳፈርሃቸው። ሁልጊዜ በእግዚአብሔር እንከበራለን፣ ስሙንም ለዘላለም እናመሰግነዋለን። አሁንም ግን ጠላቶች አሳፈርከን፣ ከሰራዊቶቻቸው ጋር አታውጣን። ከጠላቶቻችን ፊት ወደ ኋላችን መለስን። የሚጠሉን ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብ በተንከን፣
አሕዛብም ያለ ዋጋ ሰጡን፣ በመለዋወጣቸውም ትርፍ የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ሳሉ መሳቂያ መዛበቻ አደረግህ። በአሕዛብ ዘንድ ምሳሌ፣ በአሕዛብም ዘንድ የራስ መንቀሳቀሻ አደረግኸን። ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴ እፍረት ሸፈነኝ። ከሚሳድብና ከሚላግድ ጋር የተነሳ ከጠላቶቼና ከቅመኛ ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳህም፣ ክዳንም አልወነጀልንም። ልባችን ወደ ሌላ አልተመለሰም፣ ፍለጋችን ከመንገዳችን ፈቀቅ አላለም። በክፋት ስፍራ አዋርደኸናልና፣ በሞት ጥላ ሰውረኸናልና። የአምላካችንን ስም ረስተንስ ቢሆን፣ እጆቻችን ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን አይመረምርንም? ነገርን እርሱ ልብ የሰወረውን ያውቃልና። ስለ አንተ ሁልጊዜ ተገድለናል፣ እንደሚታረዱ በጎች ሆነናል። አቤቱ ንቃ፣ ለምንስ ትተወኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህ ትሰውራለህ? መከራችንም ችግራችንም ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቆላለችና፣ ሆዳችን ወደ ምድር ተጣብቃለችና። አቤቱ ተነስ፣ እርዳን፣ ስለ ስምህ ተቤዠን። መዝሙር 44 ልቤ መልካም ነገር አፈለቀ፣ እኔ ስራዬን ለንጉሴ እናገራለሁ። አንደበቴ እንደ ፈጣን ጻፊ ብዕር ነው፣ ውበት ከሰው ልጆች ይልቅ ያምራል። ሞገሴ በከንፈሮች ፈሰሰ፣ ስለዚህ እግዚአብሔር ለዘላለም ባረኩ። ኃያል ሆይ በቁንጅናና በውበት ሰይፍን በወገቤ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅ አቅና ተከናወን። ንጉሥም ቀኝ በክብር ይመራሃል። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሡ ጠላቶች ልብ ውስጥ ይገባሉ። አሕዛብም በበታች ይወድቃሉ። አምላክ ሆይ ዙፋኔ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። ጽድቅ ወደድህ፣ አመፃን ጠላህ። ስለዚህ ከባልንጀሮቻቸው ይልቅ እግዚአብሔር አምላክ የደስታ ዘይት ይቀባል። በልብሶች ሁሉ ከርቤና ሽቱ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኝሃል። የንጉሥ ሴት ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ ጆሮሽን አዘንብዪ፣ ወገንሽን የአባትሽን ቤት እርሺ። ንጉሡ ቤትሽን ወዷልና፣ እርሱ ጌታሽ ነውና። የጢሮስ ሴት ልጆች እጅ መንሻን ይዘው ይሰግዱላታል። የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። ለሐሴቦን ንጉሥ ልጆች ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው። በኋላም ደናግሉ ለንጉሡ ይወስዷታል፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሡ እልፍኝ ያስገባቸዋል። በአባትሽ ፈንታ ልጆችሽ ተወለዱልሽ፣ በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህም ለዓለምና ለዘላለም አሕዛብ ይገዙልሃል። መዝሙር 45 አምላካችን መጠጊያችን ኃይላችን ባገኘነው በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወስድ አንፈራም። ውሃዎቻቸው ጮኹ ተናወጡ፣ ተራራዎቹ ከኃይል የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔር ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ
ይፈርዳታል። አሕዛብ ተናወጡ፣ መንግስታትን ተመለሱ። እርሱ ቃል ሰጠ፣ ምድርን ተቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ሥራ በምድር ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነት ይሻራል፣ ቀስትም ይሰበራል፣ ጦሩን ይቆርጣል፣ በእሳትም ጋሻ ያቃጥላል። እረፍ፣ እኔም አምላኬ እንደሆንኩ አወቅሁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። መዝሙር 46 አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃል ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነው፣ በምድር ሁሉ ላይ ታላቅ ንጉሥ ነው። አሕዛብን ከእኛ በታች ወገኖችን ከእግራችን በታች አስገዛልን። ርስቱንም እኛ መረጥን፣ የወደደውን ያዕቆብን ውበት አምላክ በእልልታ እግዚአብሔር በመለኮት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅድስናው ዙፋን ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸው። የአሕዛብ አለቆች ወደ እግዚአብሔር ወደ አብርሃም አምላክ ተሰበሰቡ፣ እርሱ ከፍ ከፍ አደረጉት። መዝሙር 47 እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰ ተራራ ምስጋናው ብዙ ነው። በስምዖን ወገን በመልካም ስፍራ የቆመ የምድርን ሁሉ ደስታ የጽዮን ተራራ ነው። እርሱም የትልቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል። እነሆ ነገሥታት ከከተማይቱ በአንድነት መጥተዋል። እነርሱስ አይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ ያዛቸው። በኃይለኛው ንፋስ የተርሴስን መርከቦች ትሰበራለህ። እንደ ሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጽናታል። አምላክ ሆይ በአሕዛብ መካከል ምሕረትን ተቀበል። አምላክ ሆይ እንደ ስምህ እንዲሁም እንደ ምድር ዳርቻ ድረስ ምስጋና ነው። ቀኝህ ጽድቅ የተሞላች ናት። አቤቱ ስለ ፍርድ የጽዮን ተራራ ደስ ይበለው። የአይሁድ ሴት ልጆች ሐሴት ያድርጉ። ጽዮን ከቧት በዙሪያዋም ተመላለሱ። ግንቦቿን ቅጥሩ በርትቶታል፣ ልባቸውንስ አኖሩ። አዳራሾቿን አስቡ፣ ለሚመጣውን ትውልድ ትነግረው ዘንድ። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱ ለዘላለም ይኖራል። መዝሙር 48 አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አዳምጡ። ዝቅተኛዎችና ከፍተኛዎች፣ ባለጠጎችና ድሆች በአንድነት አፌ ጥበብ ይናገራል። የልቤ ሐሳብ ማስተዋል ጆሮዬ ወደ ምላሴ አዘንብሏል። በበገና ምስጢር እገልጣለሁ። ኃጢአት ተረከዘን በከበቡኝ ጊዜ በክፉ ቀን ለምን እፈራለሁ? በኃይላቸው የሚታመኑ ባለጠግነታቸውን ብዛት የሚመኩ ወንድም ወንድሙን አያድንም። ሰውም እያንዳንዱ በዚህ ቢበዛ ለእግዚአብሔር አይሰጥም።
ለዘላለም እንዲሁ እንዲኖር ጥፋትንና እንዳይ የነፍሳችን ለውጥ ክብሯንና ለዘላለም ቀርቷልና ብልሃተኞች እንደሚሞቱ ስንፎችና ደንቆሮች በአንድነት እንዲጠፉ ገንዘባቸውን ለሌሎቹ እንዲተዉ አይቷል። በልባቸውም ቤታቸው ለዘላለም የሚኖሩ ማደሪያቸውም ለልጅ የሚሆን ይመስላቸዋል። በየሀገራቸው ስማቸው ይጠራል። ሰው ግን ክብር ሆኖ ሳለ አላወቀም፣ እንደሚጠፋ እንስሶች መሰለ። ይህች መንገዳቸው መሰናከላቸው ናት። ከእነርሱም በኋላ የሚመጡ በአፋቸው እሺ ይላሉ፣ እንደ በጎች ወደ ሲኦል የሚወርዱ ናቸው። እረኞቹም ሞት ነው። ቅኖች በማለዳ ይገዛቸዋል። ውበታቸው ከመኖሪያቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበላልና ነፍሴን ከሲኦል እጅ ይቤዣታል። የሰው ባለጠግነት የብርቱ ክብር በበዛ ጊዜ አትፍራ። በሞት ጊዜ ከእርሱ ጋር ምንም አይወስድምና ክብሩ ከእርሱ በኋላ አይወርድም። በሕይወት ሳለ ነፍሱን ባርኳት። ለሰውነቱ መልካም ብታደርግለት ያመስግንሃል። ሆኖም ወደ አባቶቹ ትውልድ ይወርዳል፣ ለዘላለም ብርሃን አያይም። መዝሙር 49 የአምላክህ አምላክ እግዚአብሔር ተናገረ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድር ጠራት። ከክብሯ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያው ብዙ አውሎ አለ። በኋላም ያለው ሰማይ በምድርም በሕዝቡ ለፍርድ ይጠራል። ከእርሱ ጋር ለመዋዕል ኪዳን የቆሙት ቅዱሳን ሰበሰቡላት። ሰማያት ጽድቅን ይናገራል፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገር፣ እስራኤል ስማኝ ልመክር። እኔ አምላክ ነኝ፣ ስሚ። ስለ ቁርባኔ የምዘልፍ አይደለሁም። የሚቃጠል መስዋዕት ሁልጊዜ በፊቴ ነው። ከቤቴ ፍሪዳ ከመንጋ አውራ ፍየል አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሶችና የኔ ናቸውና፣ በሰማይ አዕዋፍ ሁሉ አውቃለሁና። የምድርን በዳ አራዊት በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም። ዓለምን ሞላዋ የኔ ነውና። የፍሪዳ ስጋ እበላለሁን? የፍየል ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕት ሰዋ፣ ለልዑል ስለትም ስጥ። በመከራ ቀኝ ጥራ፣ አድንህማለሁ፣ አንተም ታከብረኛለህ። ኃጢአተኛውንም ግን እግዚአብሔር አለው፣ ለምን አንተ ሕግን ትናገራለህ? ኪዳኔ በአፌ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼም ወደ ኋላ ጣልክ። ልቧን ባየ ጊዜ እርሱ ጋር ትሮጥ ነበር፣ እድል ፈንታዋን ከአመንዝራዎች ጋር አደረገ። አፍ ክፋትን አበዛ፣ አንደበት ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናት ልጅ እንቅፋት አኖረ። ይህ አደረገ፣ ዝም አልሁ። እኔ አንተ እንሆ ዘንድ ጠረጠርሁ። እዘልፍሃለሁ፣ በፊትም እቆማለሁ። እግዚአብሔር የምትረሱ እናንተ ይህን አስተውሉ። ለዚያ ግን ይነጥቀሃል፣ የሚያድንህም የለም። ምስጋና የሚሰጥ ያከብረኛል፣
የእግዚአብሔር ማዳን ለእርሱ የማይበት መንገድ ከዚህ አለ። መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌም ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴም ሁልጊዜ በፊቴ ነውና። አንተ ብቻ በደልኩ፣ በፊትህ ክፋትን አደረግኩ። በነገርም ትጸድቅ ዘንድ በፍርድም ታሸንፍ ትሆን ዘንድ እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሤትና ደስታ አሰማኝ፣ የሰበርካቸውን አጥንቶቼ ደስ ይላቸው። ኃጢአቴ ፊቴ መልስ፣ በደሌም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈሴ በውስጤ አድሰኝ። ከፊትህም አትጣለኝ፣ ቅዱስ መንፈሴ ከኔ አትውሰድብኝ። የማዳን ደስታ ስጠኝ፣ በሽታ መንፈስ ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ ዘንድ ኃጢአተኞቹን ወደ አንተ ይመልሳቸው ዘንድ። የመድኃኒት አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴ በአንተ ጽድቅ ትደስታለች። አቤቱ ከንፈሮችን ክፈት፣ አፌ ምስጋና ያወራል። መስዋዕት ብትወስድ በሰጠው ነበር፣ የሚቃጠለው መስዋዕት ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ ውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅርጾቹ ይታነጹ። የጽድቅ መስዋዕት መባውን የሚያቃጥለውን መስዋዕት በወደደ ጊዜ ያ ጊዜ በመሠዊያ ላይ ፍዳዎቹ ይሰዋሉ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን።